ሰላም ጋይስ እንኳን ደህና መጣችሁ። ናቲ ነኝ። ይሄ ደግሞ ኤንቲ ቴክ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ እያልኩኝ ቴክ ነክ ነገሮች እንዲሁም ኦንላይን ብር እንዴት እንደምንሰራ የመሳሰሉት ነገሮች የሚመቻችሁ ከሆነ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ያው ዛሬ ደግሞ የዛሬ ቪዲዮ ደግሞ የሞባይል አፕሊኬሽኖችን በብር የሚገዙ እንዲሁም ዳውንሎድ ካደረግናቸው በኋላ አንዳንድ ነገሮች እየተዘጉ ግን ፍሪ ትራያል ያላቸውን አፕሊኬሽኖች ፉሊ ፓክድ የሆኑ ፉል ፕሪሚየም የሆኑትን እንዴት ዳውንሎድ እንደምናደርግ የሚያሳይ አንድ ዌብሳይት አስተዋውቃችኋለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ቀጥታ ወደ ቪዲዮ ልውሰዳችሁ። እንዴት ናችሁ? ያው ቪዲዮ መጀመሪያ ላይ እንደተጠቀስኩት ዛሬ ማሳያችሁ የፎን አፕሊኬሽኖችን ፉሊ አንሎክድ የሆኑ ፕሪሚየም አካውንቶችን የምናገኝበትን ዌብሳይት ነው። ያው ብራውዘር ማንኛውም ብራውዘር መጠቀም ትችላላችሁ። ያው እኔ ግን የምጠቀመው ክሮም ነው። እናንተ ከገባችሁ በኋላ ብራውዘራችሁ ውስጥ ሰርች ባሩ ላይ modroid.com ብላችሁ ሰርች ስታደርጉ እንደዚህ አይነት ሳይት ያመጣላችኋል። ያው እዚህ ሳይት ላይ እንዳለ የምታገኙቸው አፕሊኬሽኖች ፉሊ አንሎክድ የሆኑ ናቸው። ምንም አይነት ፔመንት የማይጠይቁ ናቸው። ከፕሌይ ስቶር ላይም በፔመንት የምንገዛቸውን አፕሊኬሽኖች እዚህ ላይ በነፃ የሚያቀርብልን ነው። የምትፈልጓቸውን አፕሊኬሽኖች እዚህ ጋር ሰርች ያደርጋችሁ ማግኘት ትችላላችሁ። ወይም ደግሞ ከስር ካታጎሪ ያሉ የተለያዩ ካታጎሪዎች የጌም ካታጎሪዎች ያሉ የአፕ ካታጎሪዎች ውስጥ አሉ። እዚህ ጋር እንደምታዩቸው የቡክ አለ፣ ኤዱኬሽን፣ ሚሊተሪ የመሳሰሉት የፈለጋችሁትን ታገኛላችሁ። አሁን ዛሬ እኔ ለማሳየት ያህል ፎቶግራፊ ውስጥ ፌመስ የሚባሉትን ባሳያችሁ። አሁን እዚህ ጋር እንደምታዩት የተለያዩ አሉ። እዚህ ጋር እንዳለ ፒክሳሎፕ የሚባለው አለ፣ ፒክስ አርት በጣም ብዙ ሰው የሚጠቀማቸው ፒክስ አርት ይኸው ፕሪሚየም ጎልድ ኦር ፕሪሚየም ነው ይላል። ስለዚህ ከዚህ ላይ ዳውንሎድ በምታደርጉት ጊዜ ፕሪሚየም ነው የሚሆኑት። ሌላም አሁን ላሳያችሁ ብሎ ፖፑላር ውስጥ እንኳን ብንገባ ፖፑላር ላይ በጣም ታዋቂ የሆኑት ኢንሾት ፕሮ፣ አዶቤ ላይት። አሁን ኢንሾት ፕሮ በምንጠቀምበት ጊዜ ከፕሌይ ስቶር ዳውንሎድ ያደረግነው ከሆነ ዋተርማርክ ምናምን ያሳይብናል። ከዚህ ላይ ግን ዳውንሎድ በምናደርግ ጊዜ ዋተርማርኩ የጠፋ ነው፣ አንሎክድ የሆነ ነው፣ ሁሉንም ነገሮች የያዘ ነው፣ ሁሉም የተከፈቱ ናቸው። ፒክስአርትም እንደዛው፣ ካንቫም እንደዛው ፕሪሚየሙን ነው። አዶቤ ፎቶሾፕ ኤክስፕረስም እዚህ ጋር አለ። እንዳለ መጠቀም የምትችላቸው እንዳለ ፉሊ አንሎክድ የሆኑ ናቸው። እዚህ ጋር ማየት ትችላላችሁ፣ ፕሪሚየም ይላሉ። አሁን እኔ ዳውንሎድ ካረኩት ውስጥ አንዱን ባሳያችሁ። ያው እኔ ዳውንሎድ ያረኩት ላይት ሩምን ነው። አሁን ላይት ሩምን በመከፍተው ሰዓት ያው ላይት ሩም ለማሳየት ያህል ሪሴንትሊ አድ ያረኩትን ባሳያችሁ። አሁን እዚህ ፎቶ ላይ አሁን ይሄንን ከፕሌይ ስቶር ዳውንሎድ ያረኩት ቢሆን ኖሮ ሴሌክቲቭ ይዘጋ ነበር። ባይ ማድረግ ይኖርብኛል። ሴሌክቲቭን ለመጠቀም አዶቤ ላይ አካውንት ሊኖረኝና ይሄንን ባይ ማድረግ ይጠበቅብኛል። ግን አሁን ከሞድሮይድ ላይ ዳውንሎድ ያረኩት ስለሆነ ፉሊ አንሎክድ ነው፣ ሁሉንም ነገሮች የያዘ ነው። ይኸው እዚህ ጋር እንደምታዩት እንዳለ ነገሮች አሉ። ሴሌክቲቭ ከለር እንዳለ የተከፈቱ ናቸው። ስለዚህ የምትፈልጉትን ያው ላይት ምናምን እያደረጋችሁ ሴሌክቲቭ እያደረጋችሁ መጠቀም የምትችሉት ነው። ፉሊ ኦፕን የሆነ ነው ማለት ነው። እና ሌላ አንድ የረሳሁት ነገር ከዚህ ከሞድሮይድ ላይ ዳውንሎድ ከማድረጋችሁ በፊት ከዚህ በፊት እነዚህ አፕሊኬሽኖች ስልካችሁ ላይ ካሉ ማጥፋት ይኖርባችኋል። አንኢንስቶል ማድረግ አለባችሁ። አንኢንስቶል ካደረጋችሁት በኋላ ነው ከዚህ ላይ መጫን የምትችሉት። ያለበለዚያ ሊሰራላችሁ አይችልም ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ያው ቪዲዮ ከተመቻችሁ ላይክ በማድረግ ሰፖርት እንድታደርጉኝ ጠይቃለሁ። ያው ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋበዝኩ ስለተከታተላችሁኝ አመሰግናለሁ። Murder on call with the fight now. 20 years and it seemed like a lifetime. I've been hanging every day from a lifeline. Bodies fucking sadder than every night.